ዛሬ ቀን ለልጄ ይሄንን ከአዲስ አበባ አስከትቻለሁ። አይው እንግዲህ አባቲ ሰርፕራይዝ ተሳካል። ለእናቶች ይሄ ስራ ያቀላል። ረብናታውንማ ግዜ ይላተም አም ሶሪ ይላል። ዛሬ ቀን ለልጄ ይሄንን ከአዲስ አበባ አስከትቻለሁ። አሁን ስራው በተለይ ይያልኩት እየተቀበልኩት አዎ ወንደሚውና እንደምትወደው ተስፋ አረጋለሁ። ይሄው ውስጥ መግቢያ ነው። ትንሽ እኔ ስለምታስቸግረኝ ነው። አዎ ስለስራ ሚዝሊ ሰው ስለሌለ እኔ ማላቅም ነበር። ይቅርታ ተመልካቾቼ፣ እኔ ሰርፕራይዝ በቀላል መሆን አይደለሁም። ይቅርታ አድርጉልኝ። ብዙም የሆነ አይክ አንተ እኮ ከዚህም በላይ ብዙ ነገር አድርገህልኝ ታውቃለህ። ለልጄ ቢሆንም ሲደክም ስላየሁ ነው እንጂ ይሄን ለእሱ አስበህ አይደለም። አመሰግናለሁ፣ አመሰግናለሁ የእኔ ፍቅር። ስራ ቦታ ምን ቢሆን ጥሩ ነው። ማርያም ወንጌ ሳቁብኝ ማለት ነው። አሁን ሰው ሙለር ልጅ ነው መሆን የሙለር ልጅ ነው ብለው አራ ሙድ ያዘብኝ ማለት ነው። የሳቁብኝ ማለት ነው። ይሄን ሲያዩ ማለት ነው። ግን ተመልካቾቼ ይቅርታ አድርጉልኝ፣ አንድ ነገር ለጨምር። ይሄንን አልጋ የሚጣይ አሰርቶ ሲያስመጣ ራሱ እኔ አላቅም ነበር። ብቻ አመሰግናለሁ። እሺ ውለታ አንድ ቀን እንከፍላለን እኔና ሚጣ ተባብረን። እሺ እሺ። ያው ምን እንትን አለዋ ምንድን ነው የሚባለው? ማኑዋል አለው የራሱ። እሺ እያነበብኩ ነው። እንዴት ነው እያነበብኩ ነው? ላሳያቸው ይታያችኋል ብዬ ተስፋ አደርጋለሁ። ስትገዙ አጋጣሚ አዲስ ስትገዙ እንደዚህ ውስጥ ላይ አለ መገጣጠሙ ማለት ነው። አንብቦ ማድረግ ቻ በአረብኛም አለው መሰለኛ፣ በአረብኛም ይኖረዋል። ኧረ እባክህ ግን ኖርማል ነው እኮ ግን ይረዳል። እንግሊዝኛው ራሱ ፒክቸር ስላለው አሪፍ ነው። እንግዲህ የሚጣዬ እኔ ወደምሰራበት መንቀሳቀስ ትችላለች ማለት ነው። እኔ አጠገቢ አድርጌ ነው ማሰራት። ሽሮ ራሱ ልታማስል ትችላለች፣ አይታወቅም። እዚህ ጎችላ ከዛ ደግሞ ወገቧ ጥንክር ይላል ብዬ ተስፋ አረጋለሁ። እስካሁን እኮ እንግዲህ አሁን 19 ሰባተኛ ወሯ ነው። መንቀሳቀስ መንቀሳቀስ ምናምን ገና ናት ማለት ዳዴ ማለት አልጀመረች። ምንድን ነው ችግሬሽ ንገረኝ። እኔ ደግሞ ማዘል አልችልም። አንድ እሺ ውድ ተመልካቾቼ እንደምታዩት ሙላሬ እየገጣጠመ ነው። በጣም ነው ደስ የሚለው። እንግዲህ ወደ ማለቂያው ነው። በማኑዋሉ አይታችሁ ማስተካከል ትችላላችሁ፣ መገጣጠም ማለት ነው። እቺኛው ሌላኛዋ ደግሞ ፀሐይ እንዳትመታት ናት መሰለኝ። በጣም ነው ደስ የሚለው። ውጭ ላይ አሁን ፀሐይ ስትሞቅ እኔ አቅፊያት ቁጭ አልልም፣ ሌላ ስራ እንሰራለሁ ካጠገቧ ሁኜ ማለት ነው። እሷ እየሞቀኝ ፀሐይ ምናምን ብቻ በጣም ደስ የምትለው ስራ በጣም ታቀላለኝ። አንዳንድ የሚረብሽ ህፃን ደግሞ እዚህ ላይ ሲሆን ያው ቀዝቀዝ ይላል፣ እንደ መጫወቻም ስለሆነ በጣም አሪፍ ይሆናል። አንዳንዱ ህፃን ሲረብሽ አይደለም ስራ ብቻ ልባችን ስውር ነው የሚለውና ሚጣይ እንኳን ያው ምንም አትልም፣ ገና ደቃቃ ስለሆነች እስካሁን ደህና ናት፣ ምንም አታስቸግርም። እና ካሁን በኋላ እንግዲህ እግዚአብሔር ይሁነኝ አላቅም፣ ብቻ አትወድቅ፣ ምን አትልም፣ ሰቀቀን የለውም። አሁን እቺ ትንሽዬ ስለሆነች ልብስ አድርጌ ነው ማረጋት፣ ምክንያቱም ልሾልክ ትችላለች። ገና አላቅም። አሁን ሰባተኛ ወሯ ነው፣ ግን በጣም ደቃቃ ናት። ብቻ ፈጣሪ ጤና ይስጣት፣ ሌላውን በኋላ ይደርሳል። የጎረቤት ልጆች ሲመጡ እነሱ ጋር በስማ እኛን አትፈልግም፣ እነሱ ጋር በጣም ነው ደስ የሚላት። አሁንማ ጭራሽ ይችን መጫወቻ ውጭ ላይ እነሱ ጋር ትጫወትበታለች። በጣም አሪፍ ነው። ብቻ ግዟት ልጅ ያላችሁ ለእናንተ በጣም ጥሩ ናት፣ ታግዛለች። ዋጋው ያው 8000 መሰለኝ የተገዛ። አዎ 8000 ብቻ። አሪፍ ነው። የሚጣይ ተገጣጥማ ጨርሳ ልገባ ነው።
የሩታዬን ሪአክሽን ለምንናይበት ሰዓት ደርሷል ተገጣጥመው አልቋል ይሄና አይና እኮ እየዞረ ነው ያለው በምን የኔ ልጅ አይኔ ያሳይሽ ነው ይቅርታ سرپرایز هنچ یه نیم فکولو وای حالا من دو نام آلا گوش اسکی میگه نه هم کرا کفن ها گم اسکی گیری راست ولت گفانون دی اما یی What's up Oh no اسکی نه کند سالش یه نیلیچ من اندمیون اون کانال تاکی. از کی میل میکنی لطفا؟ مثل اینجا لایت را زندی زنی. آرنو فکر میکنم. سات لانش چه؟ استودا. میتا سرپرایز هوش؟ ریم نمیاشیم. آبادی سرپرایز تا سکل. از کی از کی؟ سوند دکه چه؟ وا میتا. آلونه نتی ولولو. اوکی تا چینیا ای انتنا میتقوم بدن؟ واو بدون نمیام رو اونت لناتو چیه سرایا کرده؟ هالو بهمنی النات آره به النات اونم مگه زیلا تمام سوری ولی تمشش اسکین اسکین کیتی یه ولت نکنن گری یه مکرای نم گری یه اسكي فرينو من عامل ولي منك ري سرى سرى مشيك ارقي لباجو لباجو من تشيك هلو ماي بابردي انكي اسكي انكي ها لباجو عاجي عبابا لانشي او غزالي شوان انقدش عالشين انتفاج ايه من انت ميتك مش تاكلش؟ يا قبش تنكلي هنا اهو جات ولو ليش ملا ملت تتكلش مالك ليه سنب سلوم سنب سلوم سنب سرا لاي سلوم كوزو كذي بيب بيب ايو راجع الله يتنا تشو يأتشو ملا تشو يتنا تشو يأتشو يدي سابو تشو كلا تشو تمركاتنو لامبرت ये रेसे कर ले चु आरा रा रा वो इस बंबो हा ये पर नहीं जी सोमना महाले सिखा बा क्लास कर गी कौन है यो आह लेने में तो चिंगा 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 ना चिंगा चिंगा शे अल्ल मामा ये हुआ थे फिर जून गिचो عبيتي تبيت صفات تقاتي يقا هيتش نجيكو ماريم يوني نقر متى تقاتي لك سنبقى ماي ارى من دنو سايب بلام كويني تقات كاكانوس فريني شو ناجنجي ياجي بیبی بیبی دادی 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 آبا یو دزدیل ویو اما مسمی آتت نه تازه چک چاو بیا چاو تا با چاو کی ارن کی سرعت چاو بیچو ارن چاو بیچو بابا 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 ما ما چاو تو میخوای چه بابا بی بابا بی چند مسئله چنگری؟
بيت واقنا النسج تباب سلوني يني النت عبيد فيديو ياي سلام سلام دينا شو تملك هاتو شيء بياتو دمو ادقي يالو يمرقو شنو عمشي اقنا اللو بياتو ماي هي سنت عمت ستوني نو متى فيديو ابا باكو هنن على قلي بركون ابا لا فيديو نو جماترو ተመልካቾች ቻችን ቪዲዮውን አይታችሁ እንደወደዳችሁ ባለሙሉ ተስፋ ነኝ። ልጅ ያላችሁ መቼም በጣም ወዳችሁታል እርግጠኛ ነኝ። ልጅ የሌላችሁ ደግሞ ልጅ ቀጣይ ልጅ ሲኖራችሁ ደዚህ አይነት ቃገስታችሁ ለልጆቻችሁ መጫወቻ እና ደግሞ ለስራ አጋዥ ስለሆነ እንደምገዙ ተስፋ አደርጋለሁ እንደጠቆምኳችሁ እንግዲህ እና ውዶችዬ ሰብስክራይብ አድርጋችሁ ምታዩ ሰዎች በጣም ጥቂቶች ናችሁ ሳታደርጉ ምታዩ ቪዲዮውን ሰብስክራይብ ሳታደርጉ ምታዩ ተመልካቾቼ ግን እባካችሁ ሰብስክራይብ አድርጉ ምንም አይከፈልበት ምን ችግር አለው ሰብስክራይብ አድርጉ ከዛ ደግሞ ኮሜንት ጻፉልን የተሰማችሁን ስሜት ከዛ ደግሞ ላይክ አድርጉልን ለብዙዎች እንዲዳረስ ኮሜንት ስታደርጉ ደግሞ እኛ ማለት መጥፎ ነገር ካያችሁ ወይም ደግሞ በጣም አሪፍ ከሆነ የተሰማችሁን ስሜት ኮሜንት ስር አስቀምጡልን ደሞ በጣም ስለምታበረታቱን በጣም ነው እናመሰግነው ሁልጊዜ እንድንመጣላችሁ ደሞ ውዶችዬ ለብዙዎች እንዲደርስ ሼር አድርጉልን እንደዚህ ማለት ብዙ ተመልካች ሲኖር ለብዙዎች ሲዳረስ ለኛ ብርታት ይሆንልናልና ውዶችዬ ሼር አድርጉት ለጓደኞቻችሁ ምናምን አድርጉልን ከዛ በበለጠ ደግሞ እነት በጣም ነው እናመሰግነው ስለምትሰጡን ሐሳብ አስተያየት በጣም ከልብ ነው እናመሰግነው እግዚአብሔር ያክብርልን በጣም ነው እናመሰግነው ላለው የዛሬው ቪዲዮ ይሄንን ይመስላል ቀጣይ ደግሞ ባር ቪዲዮ ተመልሰን እንመጣለን ውዶችዬ ሁላችሁም በያላችሁበት ሰላም ጤና ፍቅር መኝላችኋለሁ ደህና ሰንብትልኝ